አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ሚንበርቴክ ፕሮግራማችን እነሆ ጀምሯል። እንግዲህ እንደተለመደው ፕሮግራማችን የቴክኖሎጂ ፕሮግራም ነው። መረጃዎች በመሃል አሉ። አንዳንዴ ደግሞ ወጣ ይያልን ጉብኝቶች እናደርጋለን። የዛሬውን ትንሽ ለየት እናደርገው ይመስለናል። ይህን ፕሮግራም ስፖንሰር በማድረግ የተባበረን ድርጅት በመጀመሪያ ብናመሰግን ቆንጆ ነው። ስካይሊንክ ቴክኖሎጂ ይህን ፕሮግራም ስፖንሰር ሲያደርግልን እጅግ በጣም ደስተኛ ሆኖ ነው እያደረገ ያለው። ለማህበረሰቡ ይጠቅማሉ የሚላቸውን አዳዲስ ቴክኖሎጂዎችን ይዞ በመምጣት ማህበረሰቡን እያገለገለ ይገኛል። ኩርቱ ህንፃ ላይ አምስተኛ ፎቅ በቀላሉ ማግኘት ይቻላል ማለት ነው። በሶፍትዌር ዴቨሎፕመንት፣ በኔትወርኪንግ እንዲሁም በሴኩሪቲ፣ አሁን ላይ ደግሞ የመኪና ትራኪንግ ሲስተም በመግጠም ላይ የሚገኝ ድርጅት ነው። ስካይሊንክ ቴክኖሎጂን በቀላሉ ማግኘት የምትችሉ ነው የሚሆነው። በነገራችን ላይ ማሜ እሱ ላይ መኪኖች በየጊዜው እየጠፉ ነው ያሉት እና የመኪና ዋጋ እየጨመረ ነው፣ ወደ ሚሊዮኖች እየተጠጋ ነው ያለው። ሲጠፉም ደግሞ ያን ያህል ብር ነው በቀላሉ የሚጠፋብህ ያለው። የስካይሊንክ ቴክኖሎጂ ይህንን ችግር የሌብነት የመኪናን ሌብነት ለማስቀረት መኪና የቱ ጋ ነው ያለው፣ በቀላሉ ምን እየተደረገበት ነው ያለው፣ ሞተሩ ተነስተዋል፣ ጠፍቷል፣ በሩ ተከፍቷል የሚለው ነገር በስልክህ በቀላሉ የምታገኝበትን ቴክኖሎጂ አምጥቶ ለማህበረሰቡ እያስተዋወቀና ጥሩ ተቀባይነት እያገኘ ይገኛል ማለት ነው። እንዲሁም መኪናህ በሚሄድበት ሰዓት ላይ በአንድ ቴክስት ብቻ በመላክ መኪናውን ማቆም የሚቻልበት ሲስተሞችን ነው እየዘረጋ የሚገኘው። ስለዚህ ስካይሊንክ ቴክኖሎጂንን ኩርቱ ህንፃ አምስተኛ ፎቅ ላይ ታገኛቸዋላችሁ። ለመኪኖቻችሁ ኪስን በማይጎዳ ዋጋ አስገጥሙ እንላለን። እንግዲህ ተመልካቾቻችን የስካይሊንክ ቴክኖሎጂ መኪና ላይ ብቻ አይደለም እየሰራ ያለው፣ ሴኩሪቲ ላይ በጣም ይሰራል። ሴኩሪቲ ስንል የቤት ውስጥ ሴኩሪቲ ካሜራዎችን ሊሆን ይችላል፣ ለድርጅት ለመስሪያ ቤቶች ሴኩሪቲ ካሜራ፣ ቤትህ መስሪያ ቤትህ ምን ይመስላል፣ በፈለግከው ሰዓት ላይ ምን ላይ ነው ያለውን ነገር የሚለውን በቀላሉ ታገኝበታለህ፣ ታውቅበታለህ። ከስልክህ ጋር ኮሚኒኬት መደራረግ ይችላል። ስልክህ ላይ ሆነ የትኛውም ዓለም ላይ ሆነ ቤትህን ማየት ትችላለህ፣ መስሪያ ቤትህን እንዲሁም ድርጅቶችህን መቆጣጠር ትችላለህ። አዎ፣ በተጨማሪ ሴኩሪቲ ላይ ከቤት ሴኩሪቲ በተጨማሪ ሲስተሞች ላይ የተለያዩ ሴኩሪቲ ሲስተሞችን ይሰራል። ለምሳሌ በኔትወርክ ኢንፍራስትራክቸር ላይ ድርጅቶቻቸውን ሲስተሞቻቸውን ሞር ሴኩርድ ለሃኪንግ እንዳይጋለጡ የሚያደርግ ሲስተሞችን በመስራት ላይ ነው የሚገኘው። ከዛ ውጪ የሞባይል አፖች እንዲሁም ከዚህ በፊት ረመዳን ላይ የተለቀቀው የቁርአኑ በመሐመድ ፈረጅ የተነበበው የቁርአን ኦዲዮ አፕሊኬሽን ኦልሬዲ ፕሌይ ስቶር ላይ የሚገኝ ነው የሚሆነው። እሱን ዴቨሎፕ በማድረግ የተለያዩ አስተዋጽኦዎችን በማድረግ ላይ ይገኛል። በነገራችን ላይ ማሜ የሴኩሪቲ ካሜራ የተለያዩ ጥቅሞች ይኖሩታል። አንዳንዴ ለሌባን ለመቆጣጠር ብቻ ሊመስላቸው ይችላል። አንዳንድ ሰዎች ሰራተኞችህን ኮንትሮል ታደርግበታለህ። አንድ መስሪያ ቤት ላይ ገጥመን ሱፐርማርኬት ነው ምን ተደረገ መሰለህ፣ ካሽ ሬጅስተር ማሽን አላቸው። ዜድ ሪፖርት ሴትዮዋ ካወጣች በኋላ ማናጀሯ ድጋሚ ሸጠች። ማታ ላይ ሁለት ሰዓት አካባቢ ዜድ ሪፖርት ወጣ። ከዛ ሽያጭ አከናወነች፣ ድጋሚ ዜድ ሪፖርት አወጣች። ን መሀል ላይ ምንድነው የተደረገው? በመሀል የተገኘችዋን ሽያጭ ወደ ኪሷ ነው ያስገባቸው ነበረ እና ብር የምታስገባው በመጀመሪያው ዜድ ሪፖርት ነው። ይህን ነገር የታወቀባት በመጀመሪያ ደረጃ የዜድ ሪፖርቶቹ በነጋታው ሲወጣ ዲፈረንስ ታየ። ምንድነው ተብሎ ካሜራ ላይ ሲታይ በሴኩሪቲ ካሜራ ካሸሯ ምን እየሰራች እንደነበረ፣ ምን ያህል ብር እንዳነሳች በቀላሉ መታወቅ ትችላለ። ይህ ማለት ሌሎችን ሰራተኞች ሴፍ ያደርጋል። ስፔሲፊካሊ ሌባውን ብቻ መያዝ ትችላለህ። እና ዘርፈ ብዙ የሆነ ጥቅሞች አሉት ሴኩሪቲ ካሜራ መኖሩ። የሴኩሪቲ ጥቅም እንግዲህ አሁን ሰሞኑን አይተህ ከሆነ ከተማችን ውስጥ በተለያየ ቦታ መንገዶች ላይ እየተገጠሙ ነው የሚገኙት። አሁን እዚህ ለምሳሌ ጦር ኃይሎች ወደ ሜክሲኮ ብትሄድ፣ ወደ አውቶቢስ ተራ አካባቢ በጣም ብዙ ቦታዎች ላይ ካሜራዎች እየተገጠሙ ነው ያሉት። ስለዚህ ያ ከበጣም ጥቅም ስላለው ነው። የትም ቦታ ሆኖ ማንኛውም ሰው በአንድ በእጁ ላይ በምትገኝ ሞባይል የሰራተኞቹን ሁኔታ መከታተል ይችላል። ሰራተኞቹን ኮሚኒኬት ማድረግ ይችላል። ንብረቶቹን በቀላሉ ባሉበት ቦታ ሆኖ መጠበቅ ይችላል። እና እነዚህን ሲስተሞች እንግዲህ ስካይሊንክ ቴክኖሎጂ እየሰራ ነው የሚገኘው። እንግዲህ ስካይሊንክ ቴክኖሎጂን ይህን ያህል ካመሰገን ነው ይበቃናል። ወደ ፕሮግራማችን ብንመለስ ቆንጆ ነው ማሜ። እንግዲህ ተመልካቾቻችን እየተከታተላቸው የምትገኙት ሚንበርቴክ የተሰኘውን ሳምንታዊ ፕሮግራማችን ነው። በየሳምንቱ የተለያዩ ፕሮግራሞችን ወደ እናንተ ይዘን ስንቀርብ ቆይተናል። የዛሬው ደግሞ ለየት እናድርገው እና ወጣ ብለህ ነበረ ማሜ፣ የተለያዩ ቦታዎችን ለመጎብኘት ሞክረሃል። ከጉብኝትህ አንዱ ሄልኮ
የተሰኘውን ስለ ኮምፒውተር ሲነሳ መቼም ሂልኮ የሚለው ቃል መጀመሪያ ይመጣል። ሂልኮ ምንድነው? ማናቸው? ትምህርት ቤት ነው? ማሰልጠኛ ነው? ሚሉትን ነገሮች እስቲ ውስጡ ምን አለ የሚለውን ነገር ለማየት ሞክረህ ነበር? እሱን ታስጎበኛለህ ብዬ አስባለሁ ማሜ። አዎ፣ እንግዲህ ጀሚል፣ ያው የመጀመሪያ ጉብኝት ያደረኩት ያው ሂልኮ ስኩል ኦፍ ኮምፒውተር ሳይንስ ኤንድ ቴክኖሎጂ ነው። ሂልኮ ያው እንደምታውቀው በሀገራችን ግንባር ቀደም ከሚባል የኮምፒውተር ሳይንስ ኮሌጅ ውስጥ አንዱ ነው። ይህንን ተቋም ሂጄ ለመጎብኘት እድሉን አግኝቻለሁ። ያው በመጀመሪያ ያደረግኩት ምንድን ነው፣ ሂልኮ ማን ነው፣ ምን ይመስላል የሚለውን ነገር ነበር ማየት የፈለግኩት። ያንን ጉብኝት አድርጌያለሁ። ያንን ጉብኝት ለተመልካቾቻችን እንጋብዝና ተመልሰን ስንመጣ ከመረጃ ጋር እንገናኛለን። እንግዲህ ተመልካቾቻችን፣ ባልደረባዬ መሐመድ ሂልኮ ላይ ያደረገውን ጉብኝት ተከታትለን እንመለሳለን። አብራችሁን ቆዩ። ተመልካቾቻችን፣ አሁን የምንገኘው 4 ኪሎ አካባቢ ቤተ መንግስት አካባቢ ነው። ከቤተ መንግስት ወረድ ስንል በፊት ለፊታችን የምናገኘው አብሮሃት ላይብረሪ በሀገራችን ትልቁ ላይብረሪ ይገኛል። ከእሱ አጠገብ እንግዲህ የምናገኘው ሂልኮ ስኩል ኦፍ ኮምፒውተር ሳይንስ በሀገራችን የመጀመሪያው የቴክኖሎጂ ተቋም ነው። ብዙ ተማሪዎችን በኮምፒውተር ሳይንስ ያፈራ ተቋም ነው። ይህንን ተቋም መጎብኘት እንጀምራለን። አብራችሁ ነው። ተናስተልኝ ሰላምታ እንደነ ሰላምናችሁ። ከሚንበርቴክ ነው የመጣ ነው። እንግዲህ በአገራችን የመጀመሪያ የሆነውን ኮሌጅ በኮምፒውተር ሳይንስ ኤንድ ቴክኖሎጂ ኮሌጅ ልንጎበኝ ነው የመጣ ነው። እንግዲህ ታስተዋውቀናል፣ ስለ ኮሌጃችሁ ያለውን ነገሮች እንጎበኛለን። እሺ፣ አመሰግናለሁ። ጡመልስ አብሮ እባላለሁ። እንዳልከው የመጣችሁት ያው ሂልኮ ስኩል ኦፍ ኮምፒውተር ሳይንስ ኤንድ ቴክኖሎጂ የሚባል በሀገራችን አንጋፋና የመጀመሪያ ግንባር ቀደም ወይም ፈርቀዳጅ ከሚባሉት በቴክኖሎጂ ዘርፍ በፕራይቬት ሃየር ለርኒንግ ኢንስቲትዩሽን ውስጥ የመጀመሪያ ነው። ኒርሊ ወደ 25 ዓመት አካባቢ ነው ከተመሰረተ። ቪዥናችን እንደምታየው በሆርን ኦፍ አፍሪካ ቤስት በአይቲ ዘርፍ ኳሊፋይድ የሆኑ ስታፎችን ወይም ተማሪዎችን ማስመረቅ ነው። ኤክሰለንስ ላይ በጣም ትኩረት አድርጎ የሚሰራ የግል ተቋም ነው። ያው የተለያዩ ቫሊዩስ እና ፕራክቲስስ አሉ። ጉድ ፕራክቲስስ የምንሰጣቸው ዘርፎች በሁለት ቤዚክ ትምህርት ዘርፎች ላይ በማስተርስ እና በአንደር ግራጁዌት ደረጃ እንሰጣለን። በኮምፒውተር ሳይንስ እና ሶፍትዌር ኢንጂነሪንግ ተማሪዎችን የተቀበልን እንዴት አይነት በምን አይነት አግባብ እየተቀበልን እንዴት አይነት ክፍል ውስጥ እየተማሩ እንደሆነና ምን እያደረግን እንዳለን በአጠቃላይ ገጽታውን ከዚሁ ጀምረን እየጎበኘን እናያለን ማለት ነው። እንግዲህ ተመልካቾቻችን አብራችሁ እንድትቆዩ እየጋበዝን ሂልኮ ምን እንደሚመስል አብረን የምናይ ነው የሚሆነው። ይኸውን ያለንበት አካባቢ የሪሰፕሽን ኦፊሳችን ነው። መጀመሪያ እንግዶች ሲመጡ፣ ተማሪዎች ሲመጡ አቀባበል የሚደረግላቸው እዚህ እንግዲህ መጀመሪያ ከስተመር ወይም ትምህርት ፈላጊዎች በሙያው ሊሰለጥኑ የሚመጡ ተማሪዎች ኢንፎርሜሽን ለብሰው የሚወጡበት አካባቢ ይሄ ነው። ይህ ክፍል ሪሰፕሽን ነው፣ ሜን ሪሰፕሽን ኦፊሳችን ነው። እንደምታዩት አሁንም ተባሉ ሁለት ባለሙያዎች አሉን። የሚፈልጉትን የትምህርት አይነት የሚፈልጉትን መረጃ በሙሉ እዚህ ይወስዳሉ። እዚህ ከወሰዱ በኋላ የምዝገባው ስርዓት እዚህ ይጀምራል ማለት ነው። ምዝገባ የሚጀምሩት ከዚህ ነው። ኢንፎርሜሽን ይወስዳሉ፣ በቂ የሚያስፈልገውን ኢንፎርሜሽን ይወስዳሉ፣ ብሮሹር ይወስዳሉ፣ የትምህርቱን የሚወስድበትን ጊዜ፣ የትምህርት አይነቶች ወይም ዲሲፕሊን በማስተር ሲሆን በአንደር ግራጁዌት ይሁን በሶፍትዌር ኢንጂኒሪንግ ወይም ኮምፒውተር ሳይንስ መሆኑ ይነገራቸውና አግባብ ሲኖረው እዚህ አፕላይ ያደርጋሉ ማለት ነው። ስለዚህ መጀመሪያው ክፍል ለምሳሌ መጀመሪያ ሲመጡ ተመዝጋቢዎች ወይም ኢንትረስትድ የሆኑ ግለሰቦች ሲመጡ ቤተሰብም ሊሆን ይችላል፣ ተማሪዎችም ራሳቸው ሊሆኑ ይችላሉ።
ይሄ ብሮሹር ነው የምንሰጣቸው። እንደምታዩ ምን ኮርስ እንደሚወስዱ በማስተርስም ይሁን በአንደርግራጁዌት ፕሮግራም ምን አይነት ኮርሶች እንደሚወስዱ ምን ያህል ጊዜ እንደሚፈጅባቸው እዚህ ላይ ሙሉ ኢንፎርሜሽን አለ። በተጨማሪ ደግሞ ከዚህ ውጪ ለሚሏቸው ጥያቄ ባለሙያዎቻችን ገለጻ ያደርጉላቸዋል። የአመዘጋገብ ስርዓታችን ያው ተማሪዎቹ በመረጡት እና በባቻቸው በሚገቡበት ባችና በሚሰጣቸው የኮርስ መጠን እዚህ ላይ ሞልተው ወደ ሬጅስትራር ኦፊስ ይላሉ ማለት ነው። ኦኬ ጥሩ። አሁን እንግዲህ እዛ ኢንፎርሜሽን ኮሰደን በኋላ ምን መጣው ወደ ሴሽን ኦፊስ። ይሄ የምታዩ ክፍል የአድሚኒስትሬቲቭ ቢሮዎች ናቸው። ኦኬ እንግዲህ እዚህ ጋር ምናልባት የተለያዩ ፎቶኮፒ የሚደረጉ ነገሮች የትምህርት መስጃ ሊሆን ይችላሉ፣ የቢሮ ወረቀቶች ሊሆኑ ይችላሉ፣ እዚህ ጋር አካባቢ ይሰራሉ። ከዚህ ቀጥሎ የምታየው እዚህ በስተ ግራ በኩል የምታየው የሪሰርች ፕሮጀክት ኮኦርዲኔተር ነው። በተለይ በማስተርስ ፕሮግራም በኩል ተማሪዎችን አድቫይዝ የሚደረጉበት ኦሪንቴሽን የሚሰጥበት ፔፐራቸውን እንዴት እንደሚሰሩ እንግዲህ የተለያየ አይነት ወረቀቶች ይሰራሉ። መመረቂያ ጽሁፎች ሊሆን ይችላሉ ወይም የሚወስዷቸውን ኮርሶች ላይ ሊሆን ይችላል አድቫይዝ የሚደረጉበትና አንዳንድ መረጃ የሚያገኙበት ነው። ይሄ ኮንቲኒየስሊ ክፍት የሚሆን ቢሮ ነው፣ በተለይ በማስተርስ ፕሮግራም ላይ። እዚህ ጋር እንደምታየው ይሄ ኳሊቲ አሹራንስ ኦፊስ ይባላል። የትምህርት ጥራቱ በምን ደረጃ ላይ ነው የሚሰጠው፣ ያሉት ግብዓቶች በአግባቡ እየሄዱ ነው ወይ የሚለው ነገር እንግዲህ ፕሮሰሱን በሙሉ ያው እንደምታውቀው ኤጁኬሽን እንደ ፕሮዳክሽን ላይን ነው። ስለዚህ ኢንፑት አለን፣ ፕሮሰስ አለ፣ ከዛ አውትፑት አለ። እሱን ፕሮሰስ የሚከታተል አንድ ቢሮ አለ፣ እሱ ኳሊቲ አሹራንስ ይባላል። እዚህ ጋር የምታየው የዳይሬክተር አካዳሚክስ ቢሮ ነው። ዋናው የትምህርት ፕሮግራም አሎኬሽን፣ የአስተማሪ ምደባ በለው፣ የተማሪዎች ክላስሩም፣ የተማሪዎች ሳይዝ፣ በየክፍሉ የሚመደቡ በላብ የሚሆን በኮርስ በሌክቸር ደረጃ በሙሉ ፕሮግራሞች የሚወጡትና ከአስተማሪና ተማሪ ጋር ያለ ሪሌሽንሽፕ እዚህ ጋር የሚሰራ ነው። እዚህ የሂውማን ሪሶርስ ቢሮችን ነው። እንግዲህ ሂውማን ሪሶርስ እንደሚዛ በጣም ይታወቃል። የሚወጡ ተማሪዎች ስታፎች፣ አዳዲስ ቅጥር የሚካሄድበት ሁሉ ነገር የሚሰራው በሪሶርስ ደረጃ እዚህ ይሆናል። ትንሽ እዚህ እኛ ጋር ጥሩ ነው ብለን የምናስበው ነገር ቬንትሌተር ሊሆን ነው። እንደምታየው በጣም ብራይት ነው። ስለዚህ ተማሪ የሚሆን እንግዳ ሲመጣ መልካም ነገር፣ ፈካ ያለ ነገር እናይበት እና በጣም ቬንትሌተር የሆነ ከመግቢያው ጀምሮ እያስተዋልኩ ነበር እና በሙሉ ላይት የሆኑ ነገሮች እያየሁት ያለሁት እና ያ ደግሞ ለአይን በጣም ይማርካል የሚሰማ ነገር ነው። ሴኩሪቲ ቢሮችን ነው ሳቸውሳይል ጀምሮ ታውቃቸዋል አይደል? ረዥም ጊዜ አብረው የኖሩ ኦልሞስት ቤታቸውን እዚህ ያደረሱ ትልቅ ሰዎች ያሉበት ነው። አብዛኛውን ነገር እንግዲህ ተማሪዎች አላስፈላጊ የሆኑ መረጃዎች እንዳይሄዱ ወይም አላስፈላጊ ሰዎች እንዳይገቡ ከድሮ ጀምሮ ያው እንግዲህ ታውቃለህ ጥበቃ የሚያደርጉ ቢሮችን ይሄን ይመስላል። ስለዚህ እዚህ አይዲ እየታየ ሁሉ ነገር ተማሪ መሆኑ ተረጋግጦ ጉዳይም ያለው ሰው ጉዳዩ የት እንደሆነ እዚህ ነው መጀመሪያ ሲመጣ ሪፖርቶች ዴስክ ነው ወዴት እንደሚሄድ መጀመሪያ መረጃ የሚያገኙት ማለት ነው ማለት ነው። ልክ ወደ ላይ እንውጣ። እሺ እዚህ ያለንበት ቢሮ ዋናው ይሄ ኤክስኪዩቲቭ የሆኑ ቢሮዎች ሜምበሮች ያሉበት ነው። እንደምታውቀው እዚህ የፕሬዚዳንቱ ቢሮ እዚህ ነው ያለው፣ የቫይስ ፕሬዚዳንት ቢሮ በዚህ ሳይድ አለ። ይሄ ሙቪንግ ኤሪያ ነው እንግዲህ እንግዳ ቢመጣ የሚያርፍበት ቦታ ሰፋ ያለ ነው። እንደምታየው የተጨናነቀ ነገር መሆን የለበትም። ሶዛት የሚመጣው ከስተመር ወይም ወላጅ የሚሆን ባለጉዳይ ወይም ተማሪ ኤኒዌር ነፃ የሆነ ኢንቫይሮንመንት የምናገኝበት ነው። እዚህ ጋር የፋይናንስ አድሚኒስትሬቲቭ አለ። ይሄ ያው ፋይናንስ ላይ እንግዲህ ምን እንደሚካሄድ አንተ መንገር አይቻልም። አሁን እየገባን ያለንበት ክፍል አካዳሚክ ስታፍ በአጠቃላይ ሻይ ቡና የሚልበት የሚያርፍበት ጊዜ ነው። ከክላስ ወደ ክላስ ከመሄዳችን በፊት ረፍት የምናደርግበት ሻይ ቡና የምንጠጣበት ነው። እንደምታየው አሽከሮቹም እዛ አሉ።
እዚ ብዙ ነገር ዲስከስ ይደረጋል መጣጣት መብላት መጣጣት ብቻ ሳይሆን ብዙ አይዲያዎች እየተሰራጩበት ነው ባለችን ድራፍት ጊዜ ብዙዎቻችን እንገናኝበታለንና እንደ አንድ ስታፍ ከሆነ ያየናቸው ነገሮች የሚማርኩ ነገሮች አሉት። እንዳየነው ከሆነ በጣም ሰፋፊ ቦታዎች አሉ። ላይት ናቸው በጣም ለመማርና ለማስተማር ሂደቱ በጣም የሚያሳልጡ ነገሮች አሉ። የሚገርም ነገር እንደዚህም እንደ ስፋቱም ቬንትሌተር እንደመሆኑም እኛም እንደቀበላቸው ተማሪዎች በጣም ሊሚትድ ናቸው። አንድ ነምበር ኦፍ እንደው ክፍል አለ ወይ ምናምን ተብሎ የሚጨናነቅ ዲማንዱም አለ ተብሎ የሚጨናነቅበት እንትን የለም። በተቻለ መጠን የተማሪ ቁጥር በጣም ሚኒማል በሆነ መንገድ የምንቀበልበት አካሄድ ነው ያለን። እስቲ ደግሞ ክላሶቹን እንደምናያለን። ቀንም በማታም ክፍለ ጊዜ ነው የቀን ያለን። አክቹዋሊ በማስተርስ ፕሮግራም እና በአንደርግራጁዌት ደረጃ ኦልሞስት ዴይ ታይም ተማሪዎች ናቸው ያሉን። እሺ ይሄ ደግሞ እንግዲህ ቀደም አድሚኒስትሬሽኑን ያያየ ነው። ኤግዛክትሊ አሁን ምን ገኝበት ቦታ ደግሞ አሁን አክቹዋሊ ተማሪዎች ኢንሮል ካደረጉ በኋላ ኦኬ በምን መልክ ምን አይነት ክፍል ውስጥ ነው የሚማሩት ክላስሮሞቹ ምን አይነት ኢንፑት አላቸው የሚለውን እናያለን። እንግዲህ ተቀባላ ነገር ግን ይሄ እዚህ ጋር የምታየው ክፍል ሬጅስትራር ኦፊስ ነው። ሜን ሬጅስትራር ኦፊሳችን ይሄን ይመስላል። እንግዲህ ገብተን ብናየው ይሄ አሁን እየገባን ያለበት ክፍል የዋናው ሬጅስትራር ኦፊስ ነው። ቅድም ያየናቸው ታች ከሪሰፕሽን ኦፊስ ጀምሮ አድሚኒስትሬቲቭ ስራዎችን ፔፐር ወርኮችን ጨርሰው የሚመጡ ተመልካቾች ከተመረጡ በኋላ ዶክመንታቸው የሚመዘግበው እዚህ ነው። እዚህ ዴይ ዋን ምዝገባ በኋላ ያላቸው የአካዳሚክ ሂስትሪ በሙሉ እስከ መጨረሻ ድረስ እዚህ የሚቀመጥበት ቢሮ ነው። እንግዲህ እንደምታየው እነሱም ስራ ላይ ናቸው። ዋና ሪጅስትራር ሄድ ኦፊስ ቺፍ ኦፊሰራችን እዚህ አሉ። መግባት ይቻላል። እሺ መሐመድ ጀዋር ይባላል። ቺፍ ሪጅስትራር ጉድ ሞርኒንግ መሐመድ ታደስ። ባጭሩ እንደው ከሱ ብትሰሙት ደስ ይለኛል። ተማሪዎቻችን አፕላይ አድርገው ተመርጠው ከገቡ በኋላ ምን እንደሚካሄደው የሚለውን ነገር አጠር አድርገው ትነግራለህ። ከገቡ በኋላ ገብተዋል ብለን ካሰብን ለአራት ዓመት ያህል ትምህርታቸውን እዚሁ ኮሌጅ ይከታተላሉ። በማስተርስ እና በቢኤስሲ ዲግሪ ፕሮግራም ተማሪዎችን ተቀብለን እናስተምራለን። በማስተርስ የገቡት ሁለት ዓመት ያህል ቆይታ ይኖራቸዋል። በማስተርስ ፕሮግራም ሶፍትዌር ኢንጂነሪንግ እና ኮምፒውተር ሳይንስ ተማሪዎች ይኖረናል። በተመሳሳይ በመጀመሪያ ዲግሪ የኮምፒውተር ሳይንስ እና የሶፍትዌር ኢንጂነሪንግ ተማሪዎች አሉ። ለአራት ዓመት ቆይታ ይኖራቸዋል ተማሪዎቻችን በቀኑ ክፍለ ጊዜ። ያንን ካጠናቀቁ በኋላ ያው ተመራቂ ሆኖ ወደ የሚሰማሩበት ስራ ይሄዳሉ። ሌላ የተለየ ከተማሪዎቹ ጋር አታችመንት ምን አላችሁ? እንደ ሬጅስትር ሪከርድ አያያዛችን ጋር ሪከርድ አያያዛችን ላይ በየሴሚስተሩ ተማሪዎች የወሰዱትን ውጤት የሚመለከተው አስተማሪ ለእኛ ያስገባል። ያንን ሲስተማችን ማኔጅ ያደርጋል። ውጤታቸውንም በየተርሙ በሚፈልጉበት ጊዜ ግሬድ ሪፖርት ተዘጋጅቶ ይሰጣቸዋል። ወል አቀማመጣችን ላይ አስተማማኝ በሆነ መልኩ የተማሪዎቹን እንትን እየተማሩ ጨርሰውም ሲሄዱ ተገቢውን የሆነ ነገር አገልግሎት ያገኛሉ ማለት ነው። ኦልሞስት አሁን 25 ዓመት የሆነው ነው ሄልኮ እና እንደው ከሬጅስትራል አያያዝ ጋር የገጠማችሁ ችግር ምን አለ ወይ ቻሌንጅ ነገር ካላችሁ? ከሬጅስትራል ጋር የገጠመ ሲሪየስ የሆነ ችግር የለም። አልፎ አልፎ ያው በተማሪዎች የሚሞከሩ ነገሮች ቢኖሩ ከኛ ያለፈ ነገር የለም። አስተማማኝ ነው። ምንም አይነት ችግር ገጥሞን አያውቅም።
እናመሰግናለን እንግዲህ ጊዜያችሁን ሰጥተን ምናልባት የፋይል እንትን ብለን ከፍተን ማየት አደራደሩን ብናይ ሲገቡ አስፈላጊ ዶክመንት ማሟላታቸውን ቼክ እናደርጋለን። እሱም ፋይል ይደረጋል። ከዛ በኋላ ውጤቶቻቸውን ሬጅስትሬሽን ስሊፕ ሁሉም ዶክመንቶች ፋይል እየተደረገ ይቀመጣል። ምናልባት ሪቼንጅ የምንለውን ነገር አለ። ተማሪ ውጤት ከገባለት በኋላ በሆነ ስህተት ሊቀየር ግሬድ ካለው አስተማሪው በአግባቡ ፎርሙ ሰባታል። ያም ሪቼንጅ መቀየር ይችላል። እናመሰግናለን። ተመልካቾቻችን እንግዲህ አሁን የተገኘንበት ቦታ የሂልኮ ኮምፒውተር ሳይንስ የሬጅስትራል ኦፊስ ነው። እንዳያችሁት ከሆነ ከአሰራር ከተማሪ አቀባበል ጀምሮ የተለያዩ ሲስተሞችን ይጠቀማሉ። ፋይሎቻቸውን በደንብ በማደራጀት እንዴት እንደሚያስቀምጡ አሳይተውናል። ከዛ ውጪ እንግዲህ ኦልሞስት 25 ዓመት እየሆነው ነው ሂልኮ። በዚህ በ25 ዓመት ውስጥ የጎላ የሚባል ችግር አላጋጠሙም፣ በተለይ ከሬጅስትራል ጋር በተገናኘ። አሁን እንደምታዩቸው በስራ ላይ ነው የሚገኙት። በአሁኑ ሰዓት ተማሪ እየመዘገባችሁ ነው መሰለኝ አይደል? ስለዚህ ተማሪ ሬጅስትሬሽን እየተካሄደ ነው የሚገኘው። ወደ ሌሎቹ ክላስ ሩሞች እና ወደ ሌሎቹ ደግሞ አብረን እንሄድ። አብራችሁን ቆዩ። ማሜ ቴንክ ዩ፣ እናመሰግናለን። ነነጃ ቴንክ ዩ። እስካሁን ድረስ ያየነው አንድ ተማሪ አፕላይ አድርጎ ተመርጦ ወደ ሂልኮ ስኩል ኦፍ ኮምፒውተር ሳይንስ ኤንድ ቴክኖሎጂ በተማሪ ደረጃ ሲገባ ዶክመንቱ ከዴይ ዋን ከአፕሊኬሽን ሌተሩ ጀምሮ ያሉት ነገሮች ያው እንደሚያዙ ጥንቃቄውን እንደውም እዚህ ሬጅስትራል አይተናል። ከዚህ በኋላ የሚኖረን የአስተማሪና የተማሪ ግንኙነት የሚካሄድበት ኤሪያ ነው። ስለዚህ እኔም እሱን ክላሶችና የሚሰሩባቸውን ክፍሎች ላስጎብኛል። ይሄ እንግዲህ ያንን ጉዳይ ሁሉ ጨርሶ የመጡ ተማሪዎች ተማሪና አስተማሪ ፊት ለፊት የሚገናኙበት፣ አስተማሪም ያለውን እውቀት የሚሰጥበት፣ ተማሪም ተቀምጦ እውቀቱ የሚቀበልበት አንዱ ክፍላችን ነው። ይሄ ሌክቸርም ቱ ኦቱ የሚባል ነው። ሁለተኛ ፍሎር ላይ የሚገኝ እንደምታዩት በጣም ቬንትሌትድ የሆነ በጣም በቂ ብርሃን ያለው አስፈላጊ ግብዓቶች ደግሞ የተሟሉለት ነው። እንደምታየው ዋይት ቦርድ ለሚፈልግ ዋይት ቦርድም ብላክ ቦርድም አለው። ለምን ሁለቱም ኢኳል የምንጠቀምባቸው ጉዳዮች ስለሚኖሩ። ከዛ በተጨማሪ እንደምታየው ኦቨርሄድ ፕሮጀክተር አለን። ይሄ በየክፍሉ ስታንዳርዱን ጠብቆ የተሰቀሉ ኦቨርሄድ ፕሮጀክተሮች ናቸው። በዚህ መልክ ተማሪዎችና አስተማሪዎች የሚገናኙበት ክፍል ይሄን ይመስላል። የዚህ አይነት ክላስሩሞች ወደ ስድስት አሉ። ስድስት ክላስሩሞች አሉን። አሁን በቀጣይ የምናያቸው ደግሞ ላብ የሚባል አለን። የቴዎሪቲካል ነገሩ የሚማሩበት እዚህ ትንሽ ሂልኮን እንግዲህ በኋላ ምናልባት በበለጠ መረጃው ሊኖር ይችላል ወይም ሊነግሩ ይችላሉ። ለየት የሚያደርገው ይሄ ቲዮሪ ላይ የተማሩትን ነገር እዚህ በጣም ፕራክቲካሊ ሀመር የሚደረግበት ኢንስቲትዩሽን ነው። ስለዚህ አንድ ሰው የሆኑ አክቲቪቲዎች በብዛት ሰትሎት ፕሮጀክቶች፣ አሳይመንቶች ኤግዚቢት የሚያደርጉት ፕሬዘንት የሚያደርጉት ነገር የሚሰጥባቸው ክፍሎች ደግሞ አሁን እየገባን ያለ ነው። የቅድም ሌክቸር ከወሰዱበት ክፍል በኋላ ፕራክቲስ የሚያደርጉበት ላብ ነው። ስለዚህ እንደምታየው የላቡም ክላስ አፕቱዴት የሆኑ ኮምፒውተሮች ያሉበት፣ አስፈላጊ የሆኑ ሶፍትዌሮች በየጊዜው እየተጫኑ ተማሪዎቹም ለአስተማሪዎቹም በጣም የሚገለገሉባቸውና ወቅታዊ የሆኑ ነገሮችን ያካተቱ የያዙ ናቸው። ያሉን ኮምፒውተሮች ብዛቱን ማየት ትችላለህ። እነዚህ ደግሞ ሁለት ሁለት ወንበሮችም ተቀመጡበት እንትን እንግዲህ
ደረጃቸውን የጠበቁ ኮምፒውተሮች ናቸው እዚህ በየላቡ እንዳገኛቸው። ከዛም በተጨማሪ መምህራኖች ሲፈልጉ የሚፈልጓቸው ሶፍትዌሮች የሚጫኑላቸው እና አቅም ያላቸው ፒሲዎች ናቸው። እንደምታየው ሁለት ሁለት ወንበር ነው የተቀመጠው። ማክሲመም እዚህ ላቦቻችን ላይ አብዛኛዎቹ ብዙዎቹ ላቦቻችን ላይ ከ20 በላይ ተማሪዎች አይገቡም፣ አይቀመጡም፣ አይመደቡም። ክላስሩሙን ለሁለት ከፍለን አስፈላጊም ከሆነ ለሶስት ተከፍሎ ተማሪዎች ላብ ላይ ለምን ቤዚካሊ ትክክለኛ ስኪል ዲቨሎፕ የሚያደርጉት ሃርድሶን የሆኑ አክቲቪቲዎች ላይ ስለሆነ እሱን የሚሰሩበት ነው። ለሁለት ይቀመጣሉ፣ አሳይመንቶች ይሰጣሉ፣ እርስ በርስ ኢንተራክት ያደርጋሉ፣ መምህራኖቻቸው ይረዷቸዋል፣ ያግዟቸዋል። እንደምታየው ክፍሉም ለቬንቲሌሽንም ለዎኪንግም ሰፋ ያለ ስለሆነ አስተማሪውም እንደ ልቡ ቱር እያደረገ ተማሪዎቹ የሚሰሩትን ስራዎች ይከታተላሉ። እንግዲህ ተመልካቾቻችን የምትመለከቱት አሁን የምንገኘው የኮምፒውተር ላብ ውስጥ እንደምታዩቸው በጣም ሌተስት የሆኑ ፒሲዎችን ነው የሚጠቀሙት። እዚህ ጋር እንደምታዩት በጣም ለአያያዝም ለእንትንም ለማንቀሳቀስም ምቹ የሆነ ሚኒ ኮምፒውተሮችን ነው እየተጠቀሙ የሚገኙት። በአንድ ኮምፒውተር ላይ ሁለት ተማሪ ነው መስተናገድ የሚችለው ወይም መማር የሚችለው። ያ የተደረገበት ምክንያት አሁን እንደነገሩን አንደኛ የትምህርቱን ጥራት ሞር ከሁለት በላይ በሆነ ቁጥር ከስራ ይልቅ ወደ ጫጫታ ላይ ያመዝናል እና ያንን ነገር ለመቅረፍ ሁለቱ ተማሪ የሆኑ ነው የሚሰሩት። ስለዚህ አንድ ክፍል ውስጥ ያሉ ተማሪዎች ወደ ሁለት ወደ ሶስት ላብ ተከፍለው ነው የመማር ሂደቱን እያሳለጡ የሚገኙት ማለት ነው። በተጨማሪ ያው ቴክኒካል እገዛ የሚያደርግላቸው የክፍሉ ባለሙያዎች ይኖሯቸዋል። ኤግዛክት። በነገራችን ላይ ያው እንግዲህ ኮርስ የሚሰጥ ሌክቸር አለ። ለሱ የሚያስፈልግ የላብ ክላስ ሲኖር ሌላ የላብ ቴክኒሽያን የሚመደብለታል። አዎ። እና እዚህ ክፍል ውስጥ አላይንድ ተደርገው ማለት ነው ኮርስ የሚሰጠው እና የላብ ኢንስትራክተሩ ጆይንትሊ ነው የሚሰሩት። ስለዚህ ምን አይነት አክቲቪቲ እንደሚሰራ ከዴይ ዋን ጀምሮ ጎን ለጎን ነው የሚሰሩት። ስለዚህ እዛ ቲዮሪ ይወስዳሉ፣ እዚህ ፕራክቲስ ያደርጉታል ማለት ነው። አብዛኛዎቻችን ኮርሶቻችን ኦልሞስት ኦል በሚባል መንገድ የላብ ክላሶች አላቸው። አይ ቲንክ ትንሽ ከሌላውም ተቋም ለየት ያደርገዋል ብዬ የማስበው ተማሪዎች እዚህ በርካታ የላብ ስራዎች ይሰራሉ። ስለዚህ በየኮርሱ አብዛኛው ኮርሶቻችን አላቸው እና ጥሩ ስኪል ይዘው ይወጣሉ። አስታውሳለሁ በኦልሞስት ወደ 2000 አካባቢ ላይ እዚህ ትምህርት ቤት እኔም ተማሪ ነበርኩና የኮምፒውተር ላቦቻቸው ሞር ፎከስ የሚደረገው ኮምፒውተር ላብ ውስጥ ነበር አብዛኛውን ታይም የምናሳልፈው። ኢቨን አዳርም ጭምር ኮምፒውተር ላብ ውስጥ ይታደር እንደነበር እናውቃለን። እና እንግዲህ ተመልካቾች ይሄንን ይመስላል። ንጽህናውን በጣም የጠበቀ የኢንፍራስትራክቸሩ በጣም ስትራክቸርድ የሆነ ኮምፒውተር ላብ ነው እያየን የምንገኘው። በደንብ ፕራክቲክ አድርጎ ነው የሚወጡ ተማሪዎቹ ስራ አለም ላይ በሚመደቡበት ሰዓት ሞር ቶሎ አክቲቭ እየሆኑ የመጡት ለዛ ይመስለናል። አዎ፣ እንዳልከው ነው። የዚህ አይነት ላብ ወደ 4 የሚሆኑ ላቦች አሉ፣ ወደ 6 የሚሆኑ ሌክቸሮች አሉ። በጣም ቬንቲሌትድ፣ በጣም ሰፊ፣ ለመማር ለማስተማር ሂደት ኮንቪኒየንት ከሚባሉት በሚባል ደረጃ የተሰሩና የተደራጁ ናቸው። እንዳየው እናመሰግናለን። ያው ሰርቨርማችን ነው። ሂልኮ ደግሞ አብዛኛውን ነገሮች ላይ ያው ሶፍት ኮፒ ላይ ነው። የተማሪዎችን ሬጅስትሬሽን ብናይ ዳታ አያያዛችንም በአብዛኛው ነገር እንግዲህ ከዘመኑ ጋር የሚሄድ ስለሆነ ሁሉም ነገር ኮንትሮል የሚያደርግልን ሩም ይሄ ሰርቨርማችን ነው። በባለሙያም በግብአትም በበቂ ሁኔታ የተደራጀ ራሱን በየጊዜው አፕዴት ያደርጋል የሚያደርግ ክፍላችን ነው። ይሄን ይመስላል። ጥሩ። እሺ፣ ወደ ላይብረሪ። ይሄ አሁን ያለንበት ክፍል ያው የቤተ መጽሐፍታችን ነው። እንግዲህ እንደምታዩ ተማሪዎች
ሰዎችም ስራ ላይ ያሉት እነሱም አለመውጣት መንገድ ድምጽ ያለው እንደምታየው በጣም ሰፊና ስፓሻል የሆነ በቂ ብርሃን ያለው በርካታ ተማሪዎችን በአንድ ጊዜ ማስተናገድ የሚችል ነው። የተለያዩ መርጃ መጽሐፎች አሉት። እንግዲህ ሪሶርስስ ባለሙያም በግብአትም በቂ የሚባል መርጃ አገልግሎት የሚሰጥ ሰፈር በማርጃ ምዝረ እንደምታየው እንደ አንድ ቴብል ላይ ወንበሩ እንደዚህ ይቀመጥ እንጂ ያው ኤክስ የተደረገባቸው ማይክሮች አሉ፣ ማይቀመጥባቸው አሉ። ይሄ ደግሞ የሪፈረንስ ማቴሪያል የሚጠቀሙበት ዲጂታል ላይብራሪያችን የሚገኝበት ቢሮ ነው። ሪፈረንስ ማቴሪያሎች አሉት። እንዳልኩ ማቴሪያሎቹ ብቻ ሳይሆን እንደ ሪሶርስ በበቂ ባለሙያም የተደራጀ ነው። አዎ፣ እሳቸው የላይብራሪ ሄድ ናቸው፣ ቺፍ ላይብራሪ ና በቂ መረጃ ይሰጣችኋል። ግን ያው ተማሪዎች የሚሰሩት ፕሮጀክትም እንደ ሪሶርስ እንደ ሳምፕል ይቀመጥላቸዋል። በተጨማሪ ሪፈር እያደረጉ እንዲጠቀሙበት ይደረጋል። የሚፈልጉት ነገር ደግሞ ካለ በዲጂታል ላይብራሪ የፈለጉትን አይነት ማቴሪያል ዳውንሎድ ማድረግ ይችላሉ። እዚህም ሆነ ማንበብ ይችላሉ። ከፈለጉ ዳውንሎድ አድርገው በፍላሽ ይዘው ሄደው መጠቀም ይችላሉ ማለት ነው። እና ትልቅ ግልጋሎት የሚሰጥ እነሱ ከአንድ ቲቪ ጣቢያን የመጡት ላይብራሪውን እየጎበኙ ነው የሚገኙት። እንግዲህ እንዳልኩ ነው፣ አሁን ይህንን የመሰለ ላይብራሪ በቂ ብርሃን ያለው በርካታ ተማሪዎችን መያዝ የሚችል በርካታ ሪሶርስ ውስጥ ያሉት በሀርድ ኮፒም በሶፍት ኮፒም የሚይዝ ላይብራሪ ነው። ስለ ላይብራሪው በአጠቃላይ አቶ ስለሺ ቺፍ ላይብራሪያን ናቸው። የሂልኮ ከኔ በተሻለ ሙሉን መረጃ ወደ እሳቸው አስተላልፋለሁኝ። እንግዲህ በእኔ በኩል ያለውን ቆይታ ይሄን ይመስላል። መታችሁ ስለጎበኛችሁን በጣም አመሰግናለሁ። በጣም እኛም እናመሰግናለን። እንግዲህ ከእርሶ ጋር የነበረን ቆይታ ይሄን ይመስል ነበር። ከተማሪዎች ጋር እና ደግሞ ከተማሪዎች እኔ የምታገኟቸውን ተማሪዎች ተርፊ ማድረግ ትችላላችሁ፣ መረጃ መውሰድ ትችላላችሁ። ዩአር ዌልካም። እንግዲህ ጊዜውን ሰውተው እዚህ ጋር አብሮ ከኛ ጋር ስላስጎበኙ ከልብ እናመሰግናለን። እኔም አመሰግናለሁ። ሰላም ነው። እርስዎን በማስተዋወቅ እንጀምር። እሺ፣ እኔ ስለሺ ወርቅ እባላለሁኝ የሂልኮ ቤተ መጽሐፍት ኃላፊ ነኝ። ያው እንግዲህ ስለ ላይብራሪው አንዳንድ ነገር አጠቃላይ የሆነ ነገር እኔ ልበላችሁና ከዛ በኋላ ምናልባት እናንተ የምጠይቁት ነገር ካለ ይቻላል። እንግዲህ ያው ላይብራሪው በሁለት ነው የሚከፈለው። አንደኛ ለአንደር ግራጁዌት ተማሪዎች ነው፣ በዛ በኩል የምትመለከቷቸው። ይሄኛው ሳይድ ደግሞ ለግራጁዌት ተማሪዎች አገልግሎት የምንሰጥበት ኤሪያ ነው። ያሉን ክምችቶች ሁለት አይነት ናቸው። አንደኛው ሀርድ ኮፒዎች ናቸው፣ ሁለተኛው ደግሞ ሶፍት ኮፒዎች ናቸው። ሁሉም ኮሃ ላይብራሪ ኢንቲግሬትድ ሶፍትዌር በሚባል ሶፍትዌር ተደራጅቶ ተጠቃሚዎች በቀላሉ ሊያገኙት በሚችሉት መንገድ ነው ያለው። ስለዚህ እያንዳንዱ ተጠቃሚ ወይ ደራሲውን ወይ አርስቱን ወይ ጉዳዩን ይዞ ከመጣ ያንን ሰርች ቱሉ ላይ በማስገባት በቀላሉ የሚፈልገውን ነገር በማግኘት አገልግሎቱን ይጠቀማል ማለት ነው። ከዛ በተጨመረ የውሰት አገልግሎት እንሰጣለን ለመምህራንም ለተማሪዎችም። ኤኒ ጥያቄ ካላቸውም ተማሪዎቹ ጥያቄዎቻቸውን እንመልሳለን። ሪፍረንስ ኩዊሪስ የምንላቸው አሉ፣ እነሱን እንመልሳለን። እንግዲህ ያው ክምችታችን ይህንን ይመስላል። አገልግሎቱ ደግሞ ያው ስፖት ሪዲንግ አለ እዚሁ የሚያነቡት ማለት ነው። ሌላው ደግሞ ያው እየተዋሱ የሚወስዱት አለ። ሁሉም ተማሪዎች አዲስ በሚመጡበት ጊዜ ባይዘው ኦሪንቴሽን እንሰጣቸዋለን። ላይብራሪው ኬት ወዴት እንደሚጀምር ይሄ ተደራጅቷል። እንደነገርኳችሁ ኮድድ ናቸው፣ ሁሉም ነገር በቀላሉ እንዲገኝ ተደርጎ ተደራጅቷል። ስለዚህ የሚፈልጉትን ነገር እንዴት እንደሚያገኙ፣ ሌአውቱ ምን እንደሚመስል ሁሌ አዳዲስ ተማሪዎች ሲመጡ ጨርሰው እስከሚሄዱ ድረስ ፍሬንድሊ የሆነ ኢንቫይሮንመንት ለመፍጠር እንሞክራለን። ከዛ እስከሚጨርሱ ድረስ ይጠቀማሉ ማለት ነው። ኦኬ፣ እስኪ አሁን ሁለት አይነት አለ ብለውኛል። አንደኛው ዲጂታል ነው፣ ሁለተኛ ደግሞ ማኑዋል አክሰስ የሚያደርጓቸው ሪፈረንስ እና ቡኮች ናቸው። እና እስኪ አሁን በቅርብ ከምናገኘው እንጀምር እና እስኪ ምን ምን መጽሐፎች አሉ በዲጂታል ምን ምን መጽሐፎችን ማግኘት ይችላሉ የሚሉት ነገሮች ብናይ። እሺ፣ እንግዲህ ያው ክምችቶቻችን ያው ከ00 ጀምሮ እስከ 900 ድረስ ነው የሚሄዱት። ከዚህ መሀል ላይ ያሉት እነዚህ ግን
ዶ እንትን ናቸው ቲሲስ ናቸው ማስተርስ እና የቢኤ ቲሲሶች ናቸው ልክ እዛ ጋር ይጀምራል 00 ከዛ ድረስ ይሄዳል ማለት ነው ኦኬ እነኚህ እንግዲህ ሃርድ ኮፒዎቻችንን በሚመለከት ነው ያንዳንዱ ተማሪ የሚፈልገው ነገር የሚያገኘው ቀድም እንደነገርኳችሁ ወይ በአርስት ወይ በጉዳይ ወይ በኦተር እሱን ሰርች አድርጎ ልክ እቺን ኮድ ይሰጣዋል this is the address of the book ያንዳንዱ መጽሐፍ ላይ እነዚህ አሉ ይሄ አድሬሱ ነው አንደኛ እኛም ተጠቅመን ስንመለስ እዚህ ጋር እንድንመለሰው ኦኬ ምክንያቱም ከፍ ያለንም ሄዶ ቁጥሩ ስለዚህ በዚህ መሰረት ተጠቃሚዎቹ የሚፈልጉትን ነገር በቀላሉ ያገኛሉ ማለት ነው ሃርድ ኮፒዎቹ የሚመለከተው ነገር ይሄ ነው ዲጂታል የሆኑትን ነገሮች ደግሞ ኮምፒውተር ላይ አሳያቻለሁ ያው እንዲህ ያለ ነው የሚሄደው እንግዲህ ስለዚህ እዚህ ጋር ተከፋፍሏል እዚህ ጋር ኢንፎርሜሽን ቴክኖሎጂ እንደዛ ያለ ይላል እዚህ ጋር ኔትወርኪንግ አለ ኮምፒውተር ኔትወርኪንግ እና እዚህ ጋር ሶፍትዌር ኢንጂነሪንግ አለ እዚህ ጋር ሶፍትዌር ኢንጂነሪንግ እና ኦብጀክቲቭ ኦሪየንትድ ወይም C++ C# ምናምን እንላቸው መጽሐፎች እዚህ ጋር ፕሮግራሚንግ አሉ እንዲህ ያለ ይሄዳል እንግዲህ እንዲህ ያለ እዚህ ጋር ፕሮግራሚንግ ያው የቀጠለ ማለት ነው ያው ብዙ ስለሆነ እንዲህ ያለ ይሄዳል እዚህ ጋር ማቴማቲክስ ካልኩለስ አሉ ኦኬ እዚህ ጋር እንግዲህ አሁን 500 አካባቢ ደርሰናል ማለት ነው ኦኬ እዚህ ጋር 519 አካባቢ ደርሰናል አዎ 500 ምናምን ካልኩለስ ምናምን ቴክኖሎጂ ኦኬ እንዲህ ያለ ይሄዳል ማለት ነው እንዲህ ያለ ይሄዳል ያው እዚ እንትኑ ያለን ክምችቶች ባይዘው በሁለት ኤሪያ ላይ ብቻ ስለሆነ 900 አሁን ለምሳሌ ጂኦግራፊ እና እንዲህ ያለ ያዲሆም ባዮግራፊ እንዲህ የበሳሰሉ ነው የሉንም እኛ አሁን ሊትሬቸር በዚህ ስፔሻላይዝድ ኮሌጅ ስለሆነ ሌሎች ኮምፒውተርና ኮምፒውተር ጋር የሚገናኙ ናቸው ራፖርት የሚበዙት ኦኬ እዚ ጋር ፕሮግራሚንግ ዊዝ ጃቫ የሆኑ መጽሐፎችን ነው የሚታዩኝ እዚህ ጋር እንግዲህ እንደምንመለከተው ቪዥዋል ቤዚክ ጃቫስክሪፕት እና ቪዥዋል ቤዚክ መጽሐፎችን ይታዩኛል እሺ እዚህ ጋር ዳታቤዝ ማኔጅመንት ናቸው እንዴ ያለ እንግዲህ ከምችቶቻችን ከዛች ጋር ጀምሮ እንደነገርኳችሁ ከሌፍት ወደ ራይት ነው የምንሄደው ሁልጊዜ እንዲህ ስንቆም እንዲህ ነው የምናየውና እዚህ ጋር ያበቃል እዚህ ጋር ያበቃል ማለት ነው ኦኬ እነዚህ ባይ ዘ ወይ ሲዲዎች ናቸው ባይ ዘ ወይ ኮምፒውተር የሚጠቀሙባቸው መረጃ ናቸው እነዚህ መጽሐፍት ናቸው ባይ ዘ ወይ ፉል መጽሐፍት ናቸው አሁን ይሄ ለምሳሌ ዳታ ማይኒንግ ሶሉሽን ሙሉ መጽሐፍ ሲዲውን ወስደው ተጠቃሚዎች ይሄንን ወስደው ኮምፒውተራቸው ላይ ጭነው መመልከት ይችላሉ ኦኬ እንግዲህ ተመልካቾቻችን እዚህ ጋር ምን መለከታቸው የኮምፒውተር ሶፍትዌሮች በሙሉ እዚህ ጋር ይታዩኛል ለምሳሌ ፕሮግራሚንግ ቪዥዋል ቤዚክ ኤ+ ጃቫ ዊንዶውስ ኒውሜሪካል አናላይዝ አጠቃላይ አይቲ ላይ እንዲሁም አይሲቲ ላይ ያሉ ሶፍትዌሮች በሙሉ ይታዩኛል የነሱ በዲጂታል የሆነ ቡኮች ናቸው ስለዚህ እነዚህ ተማሪዎች ቤታቸው እየወሰዱ ኮምፒውተር ላይ ጭነው መጠቀም ይችላሉ ማለት ነው ይፈልጉ መመልከት ይችላሉ ይፈልጉ ወደ ኮምፒውተሮቻቸው እየጫኑ ኮፒውን ማግኘት ይችላሉ ማለት ነው ለራሳቸው ኦኬ ወደ ዲጂታል ያው ይሄ ነው እንግዲህ ይሄንን የሚመስለው ወደ አደረጃጀቱ ስንሄድ ኮሃ ኢንቴግሬትድ ሶፍትዌር የምንለው ነገር ይሄ ነው ኦኬ እዚሁ ነው እኛ ላይ የሰራ ነው ኦኬ ይሄ ሶፍትዌር ባይ ዘ ወይ በዚህ አይፒ ነምበር ሁሉም ሰው አሁን ላይ ማረግ ይችላል አዎ ይሄ በርግጥ አሁን ምከፍትልህ ሁለት ኢንተርፌስ አለ የላይብራሪያን ኢንተርፌስ ነው ምከፍትልህ ኦኬ የኛ ፕሪቪሌጅ እና የነሱ ፕሪቪሌጅ ይለያያል እነሱ ማየትና ሰርች አድርገው የሚፈልጉትን ነገር ማግኘት ነው እኛ ግን ማውራት መመለስ እና ዳታ ማድረግ እነሱ ነፍስላሉ አይ ቲንክ ኮኔክሽን ተማሪዎቹ ኢንተርፌስ ከዛ እዚሽ ጋር ቀድም ያልኩ ለምሳሌ አሁን ኮምፒውተር ሳይንስ ከሆነ የሚፈልገው ተማሪው እዚሽ ጋር ኮምፒውተር ሳይንስ ይጽፋል ከዛ በኋላ
ኢዚሊ ያገኘዋል ስንል ጊዜያቸውን ባይዘወይ ዝም ብለው በመፈለግ አያባክኑ። በሚፈልጉት አርቲክል በኮምፒውተር ሳይንስ ያሉ መጻፎች በሙሉ ይወጣሉ። እንደዚህ ይወጣሉ። እቺን ለምሳሌ ቢፈልጋት እንዲያደርግና ቀድም ያለው ኮል ነምበሩን ምንዋን ይሰጣዋል። ያቺን ነምበር ይዝና ቀድም እንደነገርኩ ከሌፍት ቱ ራይት ነው የሚሄደው። ይሄንን ሁሉ ኦሪንቴሽን ላይ ስለሚሰሙ መጻፎች ነጫው ለምሳሌ ኦኬ 004 BR ኦነች ስለዚህ ኮል ነምበር ባካል መጻፉን የሚፈልግ እዛ ጋር ሄዶ ማግኘት ሄዶ በቃ ያነሳል። እኛም ባይ ዘ ዌይ ለላይ ይሄ ኮል ነምበሩ ለኛም ለነሱ ብቻ ሳይሆን እኛም ሰርች ስናረግ ምክንያቱም ያው በበዛ ቁጥር አንተም ታጣዋለህ አለቤትም ብቶ ማለት ነው። ይሄ ለነሱ ኢንተርፌስ የሚመስላል። ይሄ እነኚህ ሁሉ አሉ ማለት ፓትሮንስ ማለት እነሱ ሲመጡ ለምሳሌ ዳታቸውን እናስገባለን። እያንዳንዳቸው ፎቶአቸው ይገባል ስካን ተደርጎ የተማሪው ማለት ነው ሲዋሱ። አዎ የተማሪው ማለት ነው። ማን እንደተዋሰ በደንብ ይያዛል ማለት ነው። ከዛ በኋላ ደግሞ ካታሎግ ማለት ደግሞ ያሉን ነገሮች ቀድም ያደረግነው ነገር እሱ ነው። አዲስ ማድረግ ከፈለግን ደግሞ አዲስ ካታሎግ ማስገባት ከፈለገ አዎ እንዲያደርግና ባይ ዘ ዌይ ኦንላይን አለ ISBN እንሰጣለን። እዚህ ጋር ለምሳሌ እቺን ብንወስዳት ይሄን መጻፍ አሁን ስላደረግነው ነው እንጂ ባናደርገው ጊዜ አንፈጅም። ኢምፖርት ነው የምናረገው ዳታውን ማለት ነው። እያንዳንዱ ነገር በማስገባት ጊዜ እንዳትፈልግ ይሁን ይሄ ኢንተርናሽናል ነው ኢምፖርት ሏል። ከዛ ወደኛ ዳታቤዝ መጣ ማለት ነው። ቀደም ሰርች ወዳደረግንበት ይመጣል ማለት ነው። እነኚህ የምናከናውንበት ኢንተርፌስ ነው ይሄ። ምናውሰው ደግሞ ፓትሮኑን እንጠራለን። ከዛ ተማላ ስሙን እንጠራለን። ስሙን እንጠር እናረጋለን። ስለዚህ ውሰትም ሁሉም ነገር ኮምፒውተራይዝድ ነው ማለት ነው። እኛም አገልግሎት የምንሰጠው ተማሪዎች የሚጠቀሙት በዚህ በኮሃ ኢንተርፌስ ተጠቅመው ነው ማለት ነው። ከዚህ በተጨማሪ ባይዘው ይሄ ሃርድ ኮፒውን በሚመለከት እንዴት አድርገው ሰርች እንደሚያደርጉ ነው በቀላሉ። ከዚህም በተጨማሪ ቀደም እንደነገርኳችሁ ደግሞ እዚህኛው ኮምፒውተር ላይ ዲጂታል ክምችቶች አሉ ማለት ነው። እነኚህ ያሉን መጻፎች በሙሉና ምናልባትም ከነሱ የሚበልጥ ሶፍት መጻፎች አሉን። ተጠቃሚዎች ባይ ዘ ዌይ በፍላሽ በፈለጉት ነገር ይወስዱታል። ልክ እንደቀድሙ ይሄንን ኮሃውን እንደከፈተው እነሱ ይሄንንም አክሰስ ያደርጉታል። ሁሉ ነገር እንደዚህ ነው ማለት ነው። እንግዲህ ስለ ላይብረሪ ይሄ አጠቃላይ የሆነ ነገር ነው። ምናልባት ወደፊት በዝርዝር ማየት የሚያስፈልግ ነገር ካለ ደግሞ ድጋሚ እንገናኛለን ማለት ነው። እንግዲህ ተመልካቾቻችን አሁን እያየነው የነበረው የኮሃ ኦንላይን ካታሎግ ሲስተም በራሱ በሂልኮ ተማሪዎች ዴቨሎፕ ተደርጎ ወደ ስራ የገባ ሲስተም ነው። እስካሁን እንዳየነው በካታሎግ በታይትል በአርቲክል በተለያየ እንትን ተደራጅቶ የተቀመጠ ሲስተም ነው። ተማሪዎች መጻፍን መዋስ በሚፈልጉበት ሰዓት ቀደም እንዳሉን ራሳቸው የሚፈልጉትን ካታሎግ ወይም የሚፈልጉትን መጻፍ ከሞሉ በኋላ መዋስ ይችላሉ። እንደ በተጨማሪ ደግሞ እዚህ ጋር የኦንላይን ኢቡኮችን ክምችት ደግሞ እዚህ ጋር አላቸው ማለት ነው። የኮምፒውተር ሳይንስ ኮሌጅ እንደመሆኑ መጠን ሙሉ ለሙሉ ፎከስ ያደረገው ኮምፒውተርና አይቲ ነክ የሆኑ መጻፎች ላይ ነው በብዛት የምታገኙበት። ስለዚህ በአጠቃላይ ላይብረሪው ይሄንን ይመስላል። አዎ ሜቢ የረሳነው ነገር ከዚህ በተጨማሪ ደግሞ ለፖስት ግራጁዌት በሁለቱም ፊልዶች ጆርናሎች አሉ። ኦኬ ጆርናሎች አሉ። ኢንተርናሽናል ጆርናልስ ያው ቲሲሳቸውን ሲሰሩ የሚጠቀሙባቸው ጆርናሎች አሉን። እነሱን የሚጠቀማሉ ማለት ነው። እንግዲህ ጊዜውን ሰውተው ከኛ ጋር አብሮ ስለቆዩ ከልብ እናመሰግናለን። መልካም ስራ ጊዜ። አመሰግናለሁ። አራተኛ ፍሎር ላይ ነው። ቀደም እንዳልኩ የመምራኖች የሚያርፉበት የሚሰሩበት ኦፊሶች አላቸው። በነግራችን ላይ እነዚህ ኦፊሶች በየፍሎር ላይ አሉ። ልክ እንዳየኸው አስተማሪዎች ተማሪዎቻቸውን ኮንሰልት የሚያደርጉበት ኮንሰልቴሽን አውሪያው በየዊንዶው ላይ እንደምታየው በአስተማሪው በሚሰጠው ኮርስ እና የኮንሰልቴሽን አወር ተለጥፎላቸዋል። ስለዚህ ተማሪዎች በዚህ ሰዓት በነገራችን ላይ አስተማሪው ነፃ ከሆነ በማንኛውም ሰዓት መጥቶ ኮንሰልቴሽን
መውሰድ ይችላል ኮንሰልት ይደረጋል ይሄ በተለይ በአካዳሚክ በሆኑ ጉዳዮች ላይ ኮንሰልቴሽን አወራቸው ያው እንዳየው ነው ይሄ እንደዚህ አይነት እንትኖች በየፍሎሩ ላይ አዎ ስለዚህ አስተማሪዎች ለኮንሰልቴሽን አወር ብቻ ብለው ሳይሆን የራሳቸውንም ዝግጅት ለማድረግ ሲፈልጉ አፍተር አወርስ ሊሆን ይችላል አዎ ዊኬንድ ሳይሉሳ በፈልጉበት ሰዓት መጥተው የሚዘጋጁበት የራሳቸውን ንባብ የሚያደርጉበት አስተማሪዎቻቸው ተማሪዎቻቸውን የሚረዱበትን ነገር የሚዘጋጁበት ኤሪያ ነው። እንደምታየው እዚህ ያሉት እንትኖች በየሰከንድ ፍሎር ሰርድ ፍሎር ላይ አለ። በየፍሎሩ ላይ እንዲህ አይነት የስታፍ እና ተማሪ የሚያገናኙ ሲስተሞች መዘርጋታቸው ትልቅ ያው አካዳሚክ ነገር ብቻ ላይ ከሚሆን ይሄ ኤክስትራ ካሪኩላር አክቲቪቲ የሚባል ተማሪዎችን አንዳንድ ጊዜ ወጣ ስታረጋቸው ሌላ ሙድ ላይ ሲሆኑ የአካዳሚክ አቀባበላቸው የተሻለ ይሆናል። ተመልሰን መጣናል ተመልካቾቻችን እየተከታተላችሁ የምትገኙት ሚንበርቴክ የተሰኘውን ሳምንታዊ ፕሮግራም ነው። ማሜ የሂልኮ ቆይታ እንዴት ነበር? ጉብኝቱ ምን ይመስል ነበር? ጉብኝቱን እንግዲህ እንደተመለከትነው ነው በጣም ጥሩ የሚባሉ ነገሮችን ለማየት ችያለሁ። በተለይ ደግሞ ኮምፒውተር አብዛኛውን የሂልኮ ተማሪ ከቲዮሬቲካሉ ይበልጥ ፕራክቲካል በጣም ነው የሚያበዙትና ያንን ፕራክቲካል የሚያደርጉባቸውን ቴክኖሎጂዎች ኮምፒውተሮቻቸውን እንዲሁም ሌሎች ሲስተሞቻቸውን ለማየት ሞክሬያለሁ። ላይብረሪያቸው በጣም የተደራጀ ኢ-ላይብረሪ እና ዲጂታል እና ማኑዋል ላይብረሪ ያላቸው በጣም ኦርጋናይዝድ የሆነ የኮምፒውተር ላይ አይቲ ላይ በሙሉ በሚባል ደረጃ የተደራጀ ላይብረሪ ለማየት ችያለሁ። በዚህ ሌቭል በዚህ ደረጃ ተደራጅቶ ተማሪዎቹን በብቃት ያወጣ ያለ ተቋም እንደሆነ ለማየት ችያለሁ። ማሻአላህ። ወደ መረጃ ደግሞ እንመለስና ቀሪ ጉብኝትም ያለ ይመስለኛል። ወደዛ ከመሄዳችን በፊት የተወሰኑ መረጃዎችን ለተመልካችን አቀርብላችሁ። ባለፈው ካስታወስክ ማሚ መረጃዎችን ላይ ኤሎን ማስክ የትዊተርን ለመግዛት እየሞከረ እንደነበረ በመሃል የፌክ አካውንቶች ስላሉ እነሱ ካልጠፉ የሚል ምን ያህል ናቸው የሚለውን ጠይቆ የተወሰኑ ዝግቦች ነበሩ። አሁን ደግሞ የወጣው መረጃ የትዊተር 150 ሚሊዮን ዶላር ቅጣት እንደተጣለበት ሰምቻለሁኝ። መረጃው በጣም ያጀበ የትዊተር ከደመኞቹ የስልክ ቁጥርና የኢሜል አድራሻ ይወስዳል። ያም የሚያደርግበት ምክንያት ለሴኩሪቲ ፐርፐስ ነው። የፓስወርድ ቢጠፋብህ ሪሴት ለማድረግ የተለያዩ ሜዥርመንቶችን ለማውሰድ ለአንተው ሴኩሪቲ ሲባል ስልክህን ማስገባት አለብህ ወይ ኢሜልህን ማስገባት አለብህ ወይ ደግሞ ሁለቱን ማስገባት አለብህ የሚል አስገዳጅ ሁኔታ አምጥቶ በዚህ መልኩ መረጃዎችን ይሰበስብ ነበር። እነዚህ የሰበሰባቸውን መረጃዎች ለሰርድ ፓርቲ ወይም ለማስታወቂያ ድርጅቶች በመሸጡ ምክንያት ሽያጭ በማከናወኑና ያንተ መረጃ አሳልፎ በመስጠቱ የ150 ሚሊዮን ዶላር ቅጣት ተጥሎበታል። ይሄም የሴኩሪቲ ምን ያህል እያሰጋ እንደሆነና ድርጅቶች እነ ፌስቡክ፣ ትዊተር፣ ሶሻል ሚዲያ ላይ ያሉ ድርጅቶች በአጠቃላይ የእኛን መረጃ ከወሰዱ በኋላ እነሱ ኮንትሮል ማድረግ እንደሚችሉ ፓወሩ እንዳላቸው የፈለጉትን ነገር ማድረግ እንደሚችሉ ማሳያ የሆነ ነው። ያንተን ስም ማነው ስልክ ቁጥርህን ኢሜልህን ይወስዳሉ፣ ለማስታወቂያ ድርጅት ይሸጣሉ። ማስታወቂያ ድርጅቶች ደግሞ የማስታወቂያዎችን በአንተን ቀጥታ ያገኘዋል። ለዛ ሲባል ወደ 150 ሚሊዮን ዶላር ቅጣት ተጥሎበታል። አዎ፣ ይህ ተግባር እንግዲህ በሌሎችም ላይ ቢተገበር ጥሩ ነው እንላለን። አብዛኛውን ጊዜ ያስተውለ ከሆነ ምንም አይነት ነገር ኦንላይን ሬጅስተር ለማድረግ በምትፈልግበት ሰዓት የሚጠይቁ ጥያቄዎች አሉ። ኢሜልህን፣ ፓስዋርድህን፣ ያንተን አድራሻ የሚገልጹ ነገሮች፣ እነዛን ነገሮች መገለጻቸው ጉዳቱ ምንድን ነው? በሆነ በሌላ ሰርድ ፐርሰን አታክ እንዲደረግ መንገዱን ይከፍታል እና ይሄ ኮንትሮል አሁንም በሌሎች ላይ ቢቀጥል ጥሩ ምናልባት ይገምታል። ቆንጆ እንደ ለተመልካች ሐሳብ ብናስተላልፍ በዚህ ኢሹ ላይ
ሶሻል ሚዲያ መጠቀም ግዴታ ከሆነ አክቹአሊ ነው ማለት እንችላለን አይደለም ማለት እንችላለን ክርክል ይነሳ ይችላል። የተለያዩ ነገሮችን ሬጂስተር ያደረገ መጠቀም ካስፈለገን ለስራ ምን ተቀምባቸው ኢሜሎች ስልክ ቁጥሮች ለየት ማለት መቻል አለባቸው ሶሻል ሚዲያ ላይ እነዛን ቁጥሮች ያስቀባን ከሆነ ለሁሉም ነገራችን ያለው ኢሜል አንድ ስልክ ቁጥራችን አንድ ሆኖ ለነሱ ካከፋፈልን ሀክ ለመደረግም ማስተዋቂያዎች መንፈልጋቸው ማስተዋቂያዎች ወደኛ ሊመጡም የተለያዩ ነገሮች ሊደርሱብን ስለሚችሉ ለሶሻል ሚዲያ ሌላ ኢሜል ለቢዝነስ ሌላ ኢሜል የቢዝነስ መሰራበት በተለይ ደግሞ ባሁን ሰዓት ሞባይል ባንኪንግ እና የመሳሰሉት ነገሮች ወደ ስልካችን እየመጡ ስለሆነ ከሱ ጋር ሊገናኙ የሚችሉ መረጃዎች ሙሉ በሙሉ ከሶሻል ሚዲያ ጋር ካለው መለየት መቻል አለባቸው። እዛ ላይ ተንቀቀቅ እንድትወስዱ ለማሳሰብ ያህል ነው። አመ ጥሩ ብለሃል ጀሚል። እንግዲህ ሲ ወደ ሌላኛው መረጃ ደግሞ እንሂድና ቆንጆ ወደ ሀገር ውስጥ ልመልሰህ ነው። ቆንጆ የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ያለማቸውን አራት ቴክኖሎጂዎች ይፋ አድርጓል በዚህ ሳምንት ውስጥ። እነዚህ አራት ቴክኖሎጂዎች የመጀመሪያው ያው 3D ፕሪንቲንግ ናቸው። 3D ፕሪንቲንግ እንዲህ በሀገር ውስጥ እንዲሰራ አድርጓል። ሌላው ፕላንት ዌት የሚባል ወይም መሬት ላይ ሆኖ በየትኛውም የውሃ አካል ላይ ክብደትን ለማወቅ የሚያስችል ቴክኖሎጂ ነው። ባለ 70 ሚሊሜትር ሪፍራክተር ቴሌስኮፕ እና ባለ 200 ሚሊሜትር ቴሌስኮፕ አራት ቴክኖሎጂዎችን ይፋ አድርጓል ማለት ነው። እንግዲህ ይህንን ይፋ ያደረገው የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ነው። ዳይሬክተሩ አቶ አብዲሳ ይልማ እንደተናገሩት ይህ የኢትዮጵያ አእምሯዊ ንብረት ጥበቃ ባለስልጣን ኢንስቲትዩት ላለማቸው የቴክኖሎጂ የባለቤትነት እውቅና መስጠቱንም በዚያው አረጋግጠዋል ማለት ነው። ማሻአላህ። እንግዲህ በሀገር አቀፍ ደረጃ እንደዚህ ለሳይንስ እና ቴክኖሎጂ ቦታ ተሰጥቶት ትልቅ ስራዎች መሰራት መቻላቸው የፈጠራ ባለሙያዎችን በደንብ ማበረታታት ይችላል። የምታስታውስ ከሆነ ከዚህ በፊት ካቀረብናቸው የቴክኖሎጂ የፈጠራ ባለሙያዎች አንዱ የአፈር ላይ እና ድሮን ላይ ሲሞካክር የነበረ የፈጠራ ባለሙያ ሰሞኑን እንዲሁ የሳይበር ሴኩሪቲ ድርጅት ውስጥ ገብቶ ትላልቅ ስራዎችን እየሰራ እንደነበረ መረጃዎችንም ለማየት ሞክሬ ነበር። ይህ ነገር ወጣቶችን ወደፊት በቴክኖሎጂ ሀገራቸውን መጥቀም የሚችሉበትን መንገድ እያመቻቸ እንዳለና ይበል ይበርታ የሚባል ጉዳይ ነው። አሜ እንግዲህ ወጣቶችን ወደ ቴክኖሎጂው መገፋፋት የሀገር የመንግስት ጉዳይ ብቻም ሳይሆን የግሉም ማህበረሰብ ጉዳይ እንደሆነ የሂልኮ መነሳት ይችላል። ምክንያቱም የሂልኮ ቴክኖሎጂ ኢንስቲትዩት ተማሪዎችን ከኮምፒውተር ጋር እንዲገናኙ ኮምፒውተር ላይ ፈጠራ ሙያዎችን እንዲያዳብሩ ብዙ ነገሮችን እንዲሰሩ የሚያስችል ተቋም ነው እና እዛ የነበረህን ደግሞ ሌላኛውን ቆይታ እንዲሁ ተመልክተን ብንመጣ የተሻለ ይመስለኛል። ማሜ ቅድም ጉብኝቱን አሳይተናቸዋል። አሁን ደግሞ ከትምህርት ቤቱ ዳይሬክተር ከአቶ መስፍን ደበበ ጋር ያደረግነውን ቆይታ ደግሞ ለተመልካቾቻችን ብንጋብዝ ቆንጆ። ማሜ ተመልካቾቻችን የሚንበር ቴክን እየተከታተላችሁ ትገኛላችሁ። መሐመድ ከእንግዳው ጋር የነበረውን ቆይታ አብረን ተከታትለን እንመለሳለን። አብራችሁን ቆዩ። እንግዲህ ተመልካቾቻችን አሁን ደግሞ የምንገኘው ከአቶ መስፍን ጋር ነው የምንገኘው። እስኪ አቶ መስፍን ራስዎትን ከማስተዋወቅ እንጀምር። ቴንክ ዩ። እኔ የመስፍን ደበበ እባላለሁ። የሂልኮ ዳይሬክተር አካዳሚክስ ነኝ እና እንግዲህ የአካዳሚክ ሁኔታዎችን በበላይነት ሆኜ አስተዳድራለሁ። ጥሩ። ከእርስዎ መለስ ስንል ሂልኮ የሚባለው ኮሌጅ ከተመሰረተ አልሞስት 25 ዓመት እየሆነው ነው እና እስኪ ሂልኮን ደግሞ ለተመልካቾቻችን አስተዋውቁልን። ኦኬ፣ ሂልኮ እንግዲህ ከተመሰረተ እንዳልከው 25 ዓመቱ ኔክስት ጃንዋሪ ላይ 25 ዓመት ይሆነዋል። በዚህ በ25 ዓመት ውስጥ እንግዲህ አብዛኛውን ዓመታት እዚሁ ሂልኮ አካባቢ ነበርኩኝ። አሁን እንዳልኩህ በዳይሬክተር አካዳሚክስ ላይ እያገለገልኩ እገኛለሁ፣ በአስተማሪነትም አገለግላለሁ። ሂልኮ እንግዲህ እስካሁን ኦልሞስት ከ 4000 እስከ 5000 ያህል ተማሪዎች እናስመርቋል። ይሄ እንግዲህ ቀደም ስንል ከዲፕሎማ ፕሮግራሞች ነበሩ፣ አሁን ፌዝ አውት አድርገው ወጥተዋል። አሁን ያሉን በኮምፒውተር ሳይንስ እና በሶፍትዌር ኢንጂነሪንግ በአንደር ግራጁዌት ኤንድ ግራጁዌት ስተዲስ በማስተርስ እና በባችለር ማለት ነው ፕሮግራሞች አሉን። ሂልኮ እንግዲህ ለየት የሚያደርገው ከሌላው
በኮምፒውተር ሳይንስ ዘርፍ ብቻ ፎከስ አድርጎ የሚሰራ እንትን ነው። ይህ ማለት ገበያውን አጥቶ ምናምን ሳይሆን ያው ከቦርድ ኦፍ ዳይሬክተርስ ወይም ከመስራቾቹ ጀምሮ በዚህ ሙያ ላይ ያሉ ፕሮፌሽናል ስብስብ ነው። እንግዲህ ደቡር ከላይ ያሉትን ለማስታወቅ ያክል ዶክተር አህመድ ዶክተር ናስርን ማንሳት ይቻላል ነው የሚመሩን እነሱ ናቸው። ሂልኮ ኮሌጅ እንግዲህ ቅድም አንተ እንዳልከው ሌሎች ዘርፎች ላይ መግባት ያልፈለገበት ሪዝን ምክንያቱ ምንድን ነው? ይሄ ብዙ ጊዜ የምንጠየቀው ነገር ነው። በተለይ አሁን ብዙ ተማሪ ትምህርት የሚፈልግበት ጊዜ ያለን አሁን ከኮምፒውተር ሳይንስ አንወጣ የምንለው የኳሊቲ ጉዳይ ነው። አንድ የምስረታው ዓላማ አለ። የኮምፒውተር ሳይንስን በአይቲ ረድፍ ያለውን ነገር ፎከስ አድርጎ ለመስራት ነው። ፎከስ ከሌለው አንድ ነገር ብዙ ጊዜ ሰክሰስፉል አይደለም። ከመስራቾቹ ጀምሮም ያሙት ነው። ተጨማሪ ካምፓስ ለምን የለም? ዘ ሴም ቲንግ ፎከስ ይፈልጋል። ፎከስ ኳሊቲን ይዞ ለመቀየር በተቻለ መጠን እንግዲህ ተማሪዎቻችን በዚህ እንትን 25 ዓመታት በኢንተርናሽናልም ሆነ እነ ማይክሮሶፍትን የመሰሉ ድርጅቶች እዚህም ሎካልም ቢሆኑ ትላልቅ ድርጅቶች ውስጥ ሲግኒፊካንት ሮል አለው። የሂልኮ አለሙና ከሂልኮ የተመረቀ ተማሪ ብዙ ቦታ እናንተም ጋር እንግዲህ እናስባለን እና በደረጃቸው ብቻ ሳይሆን ተፈላጊነትም አለ። ሳይመረቁ ተማሪዎች ስራ ላይ ይሆናሉ። ተፈላጊነታቸው በጣም እንትን ስለሆነ ነው። ስለዚህ ይሄ ሁሉ እንግዲህ ኮንትሪቢዩት የሚያደርገው ፎከሳችን ነው። እንግዲህ መብዛትን ብዙ የሚጠላው ሰው የለም። በበዛ ቁጥር ግን ትንሽ የምታጣው ኳሊቲ አለ። ልክ ነው። በዚህ መሰረት እንግዲህ ብዙ ተጨማሪ ካምፓስ ወይም ወደ ሌላ ትምህርት ዘርፍ የማንሄድበት ምክንያት ዋናው ይሄ ነው። አዎ፣ አሁን እንደውም ሰሞኑን አንዳንድ የሰማኋቸው ነገሮች ነበሩ። ለምሳሌ በክፍለ ሀገር ላይ ያሉ በጣም በአሁኑ ሰዓት ላይ ዩኒቨርሲቲ ተመድቦ መማር የማይችሉ ብዙ ተማሪዎች አሉ በተለያዩ ምክንያቶች። እና እነዚህ ተማሪዎች ወደ ግሉ ዘርፍ ላይ በሚመጡበት ሰዓት በተለይ ስፔሻላይዝድ ማድረግ ሲፈልጉ፣ ኮምፒውተር ሳይንስ መማር ሲፈልጉ የመጀመሪያ ምርጫ የሚያደርጉት ሂልኮን ነው። ያንን ግን ለመማር በጣም ቻሌንጅ ይሆንባቸዋል ከክፍለ ሀገር እዚህ አዲስ አበባ ድረስ መጥቶ መማሩ። እና ይህንን ምን አስባችኋል? ወደፊት ምን ታስቧል? ሌሎች ብራንቾችን የማስፋት እቅድ አላችሁ ወይስ በዚሁ በአንድ ቦታ ላይ ተወስኖ የመቆየት ነው እቅዳችሁ? እንዳልኩ ብራንችን የማስፋት በቅርብ የሆነ ፕላን የለንም። ግን ይሄ ወደ ክፍለ ሀገርም ሆነ ከሀገር ውጭም ቢሆን ኦንላይን ትምህርቱን በኦንላይን መስክ በኦንላይን ለመስጠት የተጀመሩ ስራዎች አሉ። ከሬጅስትሬሽን ጀምሮ እስከ ትምህርቱም ቶታሊ ኦንላይን ሆኖ እንግዲህ ከኮቪድ ጀምሮ ያንን ነገሮች በተለያየ መልኩ እየሞከርን ያለ ነው። አንዳንድ ኮርሶች ፓርሻሊ የምንሰጥበት ሁኔታዎች የተፈጠሩ ይህን ልምድ ይዘን አሁን ትምህርትን ኦንላይን ለመስጠት የተጀመሩ ስራዎች አሉ። እንግዲህ የክፍለ ሀገሮቹ ያልካቸው ነገሮች እንግዲህ በዚህ ተጠቃሚ ይሆናሉ ብለን እናስባለን። ግን ለክፍለ ሀገር ብቻ ሳይሆን ከሀገርም ውጭ ያለው አሁንም ቢሆን ሂልኮ ከሀገር ውጭ የውጭ ሀገር ተማሪዎች አሉ፣ ማስደረብ ነበር አሉ። ስለዚህ እነሱንም ተደራሽነት እንዲኖራቸው እናስባለን። ወደ እንትኑ ስንመጣ ደግሞ ሂልኮ በብዛት ማስታወቂያ አያስነግርም፣ ማስታወቂያ አይሰራም። ተማሪዎቹ ማውዝ ቱ ማውዝ በሚደረግ ፕሮሞሽን ነው ተማሪዎቹን እየተቀበለ የሚገኘው እና ይህንን እንዲያዳብር የቻለበት ሚስጥር ምንድን ነው? ቅድም ካልኩ ጋር ተያያዥነት አለ። እንግዲህ ሂልኮ አሁን ሂልኮ ስትል ብዙ በአይቲ ረድፍ ያለ ሰው ብዙ ላያውቀው ይችላል። ግን እንዳልከው ከሰው ወደ ሰው ስም እየሄደ ነው። ፍላጎቱም ያለው ኦልሬዲ እዚህ የሚመጣው ሰውም ከአቅማችን በላይ ነው። ይህን ራስን እንትን ለማለት ሳይሆን እና ብዙ ጊዜ አንዳንዴ እናሳያለን እንትን እንዳለን ማስታወቂያ እናወጣለን። በተለይ ማስተርስ ፕሮግራም ላይ ብዙ ሰው አያውቀው ማስተርስ ፕሮግራም እንደምንልስ እና እሱን ለማስተላለፍ እንሞክራለን። ግን ያለን አቅም ውስን በመሆኑ አሁንም ዌይቲንግ ሊስት ላይ ብዙ ተማሪዎች አሉ አሁን እና ያ ነው እንጂ ሌላ ምንም ምክንያት የለውም። ጥሩ። ከሚሰጣቸው ዘርፎች ውስጥ ያው ቅድም በሶፍትዌር ኢንጂነሪንግ እና በኮምፒውተር ሳይንስ ሶፍትዌር ኢንጂነሪንግ አይ ቲንክ በማስተርስ
በሁለቱም አንደር ግራጁዌትም በማስተርስም አለ። በሶፍትዌር ኢንጂነሪንግ እና በኮምፒውተር ሳይንስ ለመማር ለሚፈልጉ ተማሪዎች ምንድን ነው መስፈርታችሁ? መስፈርታችን እንግዲህ የሀገሪቷ እንግዲህ ትምህርት ሚኒስቴር የሚያወጣው በግል ኮሌጅ ስትገባ የሚያወጣው መስፈርት አለ። ይህን ያህል ነጥብ ያለ መግባት ይችላል። እርግጠኛ እሱን እንዳከበርን ሆኖ ተጨማሪ መስፈርቶችን ትንትናለን። እንግዲህ በተለያየ ጊዜ የተለያየ ነጥብ ልንጠይቅ እንችላለን። ከዚህ ያው ሊስት ነው ያ፣ ቢያንስ ይህን መኖር አለበት ነው እንጂ ከዛ በላይ የተሻሉ ተማሪዎችን ቅድሚያ ለመስጠት አንዳንድ የምንጠቀመው ትናል ዘዴ አለ። ጥሩ። በመጨረሻ ለሂልኮ ተማሪዎች እንግዲህ 25 ዓመት ተምረው በተለያየ ስራ ላይ ለሚገኙ ተማሪዎች የምታስተላልፈው መልእክት ካለ፣ በአጠቃላይ ስለ ሂልኮ ቀረ የሚሉት ነገር ካለ ብንሰማ ደስ ይለኛል። እሺ፣ እንግዲህ 25ኛ ዓመት ኔክስት ጃንዋሪ ነው ብያለሁ። እንግዲህ በዛ አንድ ፕሮጀክት ያሰብነው ነገር አለ። ተማሪ አሉሚናይ ሂልኮ ጨርሰው የመጡ ልጆች ምን ደርሰዋል፣ የት ናቸው ያሉት የሚሉ እንዳልኩ እንደው ስራችን ብለን እንደዚህ አተከታተልናቸው እንጂ የተለያየ ቦታ ያሉ ናቸው። በተቻለ መጠን እነኛን አሰባስበን ደግሞ ላሉት ኮሚኒቲ ላለው ሂልኮ ከረንትሊ ተማሪ ወይም ደግሞ ሂልኮ ገባለው ለሚል ተማሪ ያንን ነገር እዚህም ይደረሳል የሚል ነገሮችን ለማሳየት እንሞክራለን። በሀገር ውስጥም ቢሆኑ ከውጭ ከማያንሱ ድርጅቶች አሉ። አሁን አውትሶርሲንግ የሚሰሩ በርካታ ድርጅቶች አሉ። እዛም ሂልኮ በርካታ ተማሪዎች አሉ እና እነሱን ሁሉ እንግዲህ የሂልኮ ኮሚኒቲ መሆኑን ከሂልኮ ስትጨርስም የሂልኮ አባል መሆንህን የሚይዝ ነገር እንግዲህ ለማሳየት እንሞክራለን። እኔ እንደ አንድ ጥሩ ነገር ብዬ የማስበው የሂልኮ ተማሪዎች ላይ በብዛት የኮምፒውተር ሳይንስ ተምሮ ተመርቆ የሚጨርስ ተማሪ ወይ ወደ ንግዱ ነው የሚገባው ወይ ወደ ሌላ ዘርፍ ነው የሚገባው። የሂልኮ ተማሪዎችን ግን እኔ በራሴ ባጋጠመኝ፣ እኔም የሂልኮ ተማሪ ስለነበርኩ ማለት ነው፣ እና አብዛኛው የሂልኮ ተማሪዎች ግን በዛው ሙያው ላይ ነው ጸንተው የሚቆዩት። እና ይህ የመጣው የትምህርቱን መውደድ የኮሌጁን የትምህርት አሰጣጥ ጥሩ መሆን እዛው ፊልድ ላይ ቆይተው እንዲቆዩ አድርጓቸዋል። በቀጥርም አሁን ሀገር ውስጥ ብዙ ካየን አብዛኛው ቦታ ላይ የምናገኛቸው የሂልኮ ነው። ኢቭን የሂልኮን ዶክመንት ይዞ በሚመጡበት ሰዓት አክሴፕታንሳቸው በጣም ከፍተኛ ነው። ስለዚህ ይህንን መፍጠር የቻለው አይ ቲንክ ትምህርት ቤቱ የአጠቃላይ ስትራክቸሩ የትምህርት መዋቅሩ የተደራጀ መሆኑን የሚያሳይ ነው። በተመልካቸው አንድ ነገር እሱ ላይ ለመጠቀስ ሂልኮ ጥሩ ነው፣ ደረጃው ጥሩ ነው ይባላል። ግን ይህንን ለሌሎቹም ተሞክሮ ሊሆን ይችላል ብዬ ማለት ጥሩ ነኝ ብሎ መዝናናት የለም። ያ ነው ያንን ነገር ሁል ጊዜ ምን ላሻሽ እችላለሁ የሚለው ነገር ሁሉ ጥያቄ ምልክት አለ። ይሄን ነገር በዚህ ምንከው የሚለው ያ ነገር ከሌለ አንድ ነገር ጥሩ ሆኖ ሁሉ አይቆይም፣ ወይም የተሻለ ይመጣባል። ሁሉ ጊዜ ግን ያንን ነገር የተሻለ ምን ላድርግ የሚለው ነገር ሂልኮ ውስጥ ያለ ትራዲሽን ነው። ሞር ጥራት ላይ እንጂ ብዛት ላይ ፎከስ ሳይደረግ ወይም ደግሞ ጥቅም ላይ ፎከስ ሳይደረግ ጥራት ላይ መሰራት አለበት ነው የሂልኮ መርህ አድርጎ እየተንቀሳቀሰ የሚገኘው። ጥቂት ተማሪዎች ናቸው በስራችሁ የሚገኙት። ኦልሞስት በ25 ዓመት ውስጥ 4000 ተማሪ ማለት እንደ ሌላው ኮሌጅ ስናስበው ትንሽ ሊሆኑ ይችላሉ፣ ግን እነዛን በጣም በጥራት ማፍራት የቻለ ድርጅት ነው። እናመሰግናለን። እንግዲህ እስካሁን አመሰግናለሁ፣ ጥሩ ቆይታ አድርገናል። ለሰጡኝ ማብራሪያ ከልብ አመሰግናለሁ። እንግዲህ በሌላ ጊዜ ደግሞ በሰፊው በ25ኛ ክብረ በዓሉ ላይ የምንገኝ ነው የሚሆነው። ከልብ እናመሰግናለን። እሺ፣ እኔም አመሰግናለሁ። ተመልሰን መጥተናል ተመልካቾቻችን። የዛሬው ፕሮግራማችን የሂልኮ ላይ ያጠነጠነ ነበር። ሂልኮ ምን ይመስላል፣ እንዴት ነው የሚለውን ነገር ከትምህርት ቤቱን ጎብኝተህ ነበር፣ ከአስተዳደሩም ጋር የነበረ ቆይታ ነበረ። ነገር ግን አሁን ሰዓት ስለማይበቃን ከተማሪዎች ጋርና የመሳሰሉት የቀሩትን ጉብኝትህ ደግሞ ዛሬ
እናጠቃልለው አይመስለኝም በዚህ ፕሮግራም ካላ ካለ ሳምንት በተመሰሳይ ፕሮግራም የቀሩትን የሄልኮ ቆይታዎችን ይዘምን መለስ ይሆናል በያስባለው ማሜ አው ለከነ ጀሚል ያው ብዙ ቆይታን ያደረኩት ከተማሪዎች ጋርም ከተመራቂ ተማሪዎች ጋርም ቆይታ አድርገናል እንዲሁም ደግሞ ባለሙያ ከብዘን የሪሰርች ኮርዲኔተር ባለሙያ ገብዘን ከሳቸው ጋርም ቆይታ አድርገናል ያንን እንግዲህ ለዛሬ ለማድረስ ሰዓቱ አልበቃንም ያው ቀደም እንዳየኸው ከአቶ መስፍን ጋር ያደረግነው ቆይታ ትምህርት ቤቱ አሁን ያለበት ስታተስ ምን ደረጃ ላይ ነው የሚለውን ለማየት ይችላል በኮምፒውተር በሶፍትዌር ኢንጂነሪንግ እና በኮምፒውተር ሳይንስ እየሰጠ ነው የሚገኘው ስፔሲፊክ አድርጎ ነው ኮሌጁ እየሰራ ያለው ሌሎች ዘርፎች ሌሎች ፊልዶች የሉትም ሁለቱ ላይ ነው በዲግሪ እና በማስተርስ ደረጃ ነው እየሰጠ የሚገኘው በጣም ውስን ተማሪ ነው ተቀብሎ የሚያስተምረው እስካሁን ኦልሞስት 25 አመቱን ሊያከብር ከአንድ ወር ያነሰ ጊዜ ነው ያለውና ይሄንን አጠቃላይ የትምህርት ቤቱን ምስል አቶ መስፍን ጋር ቆይታ አድርገናል ማለት ነው እንግዲህ ተመልካቾቻችን የዛሬው ፕሮግራም የተከታተላችሁትን ይመስል ነበር ሄልኮን በሰፊው ለማየት ሞክረናል ተመልካቾች እናንተም በጎብኝት መታየት አለባችሁ የምትሏቸው ቦታዎች ካሉ ማየት እንፈልጋለን የምትሏቸው ቦታዎች ካሉ በ9282 ላይ ኤምቲን በማስቀደም ብትጠቁሙን መረጃዎችን ወደ እናንተው መልሰን የምናመጣ ይሆናል ይሄን ፕሮግራም ስፖንሰር በማድረግ እስካሁን እናንተ ጋር እንድንቆይ ያደረገን ስካይሊንግ ቴክኖሎጂንም እጅግ በጣም እናመሰግናለን እንግዲህ ተመልካቾች አላህ ካለ ሳምንት የዚህ ነው ፕሮግራም ቀጣይ ክፍል ይዘን የምንመጣ ይሆናል እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን ምሽታችሁ ያማረ ደመቀ እንዲሆን የተመኘን የዛሬን ፕሮግራም በዚሁ እንሰናበት ወሰላሙ አለይኩም ወራህመቱላሂ ወበረካቱ